نحن قوم أعزنا الله أعزنا الله وجنان يلاكن الله يلاكن الله نحن قوم أعزنا الله أعزنا الله وجنان يلاكن الله يلاكن الله ለዛሬ ዘንላችሁ የቀረብነው እስልምና የዘመናችን ስልጣኔ በሚል ሙስሊሞች ለዓለም ያበረከቷቸው የሳይንስና ቴክኖሎጂ ገጸ በረከቶች በሚል በስል ላይ በነበረበት ጊዜ ጋዜጠኛ ሰለሞን ከበደ ካዘጋጀው መጽሐፍ ውስጥ ለዛሬ ተወሰኑ ገጾችን እናቀርብላችኋለን። ዛሬ ላይ በጣም አስፈላጊ የሚባሉ ማህበራዊና ፖለቲካዊ ክንውኖችን ለታሪክ ለማስቀረት እንዲሁም በቦታው ላልተገኙ ሌሎች ወገኖች ለማድረስ የፎቶ ወይም የቪዲዮ ካሜራን እንጠቀማለን። እይታና የካሜራ ጥበብ ዛሬ ላይ ለደረሰበት እድገት መሰረቱን የጣለው አልሐሰን ኢብን አልሐይሰም የተባለ የ10ኛው ክፍለ ዘመን ሙስሊም ሳይንቲስት ነበር። አላህ የሚያስገርምና የሚያስደንቅ ነው። ካሜራ የሚለው ከስሙ ጀምሮ ኢብን አልሐይሰሚ ለካሜራ ጥበብ ባደረገው አስተዋጽኦ የተገኘ ነው። ይህንን ታሪክ ምን ያክሎቻችን እናውቃለን? የዚህ አይነት የማናውቃቸው በርካታ ታሪኮች ጋዜጠኛ ሰለሞን ከበደ በጻፈው በዚሁ ለዓለም ስልጣኔ ሙስሊሞች ምን አበረከቱ በሚለው መጽሐፍ ላይ ይገኛል። ኑ ቀውሙ አዘነላህ ወጅነን ያላከናላህ ያላከናላህ ነህኑ ቀውሙ አዘነላህ ወጅነን ያላከናላህ ያላከናላህ እንኳን ደስ አለዎት ሃሩን ቲዩብ ተከፈተልዎት አዝናኝና አስተማሪ ቪዲዮዎችን ለእናንተ በጥራት ያቀርባል ሀገርኛና ዓለም አቀፍ ዜናዎችን ድንቃ ድንቅ ቪዲዮዎችን የተለያዩ እስላማዊ ሙሐደራዎችን ዶክመንታሪዎችን ከተለያዩ ዓለማችን ቋንቋ በመተርጎም በአማረ መልኩ ለእናንተ ያቀርባል በኮምፒውተርም ሆነ በስልኮ ላጠቃቀም እጅግ አመች ነው የሃሩን ቲዩብን የፌስቡክ ገጽ ላይ ይበሉ ዌብሳይታችንን ይጎብኙ ሃሩን ቲዩብ ሃሩ የመግባት የመደገፍ የተለየን ክብካቤ የማድረግ መብት ገመንግስቱ አይሰጥም።